ሰላም እንዴናችሁ ኢትዮጵያ። ዛሬ የምናየው 03 የስለ ኢንቲጀር የምናይበት ቀን ነው ማለት ነው። ኢንት ዶት ፓይተን ስለመጻፍ ማለት ነው። ሶ ኢንቲጀር ማለት ነው። ኢንቲጀር የምንለው ባለፈው ለምሳሌ ስትሪንግ አይተን ነበር። ለምሳሌ ኔም ኢኳል ቱ አቡ ማለት ፈልግ አንደኛ ኮቴሽን ማርክስ ማስገባት አለብኝ ብያችኋለሁ። ሲቀጥል ደግሞ ይሄኛው ምንድነው ቫሪያብል ብያችሁ ነበር። ኔም የሚለው ቫሪያብል ውስጥ ቫሪያብል ኮንቴነር ነው ብያችኋለሁ። እዚህ ኮንቴነር ውስጥ አቡ የተባለ ቫልዩ አስቀመጥን ማለት ነው። ራይት ቫሪያብል ላይ ሶ አሁን ኢንቲጀር ነው የምናየው። ኢንቲጀር ስናይ ቁጥሮች ነው። ለምሳሌ ኤጅ ኢኳል ቱ 25 ኢዝ ኢንቲጀር። ሲቀጥል HEIGHT ሄት እኩል ይሆናል ሜትር ከ70 ነገር ብንል እነዚህ እንዳለ ቁጥራዊ ቫልዩ ናቸው። ይሄ ኢንቲጀር እንለዋለን። እነዚህ ቁጥሮች ዴሲማል ደግሞ ካለበት ፍሎት እንላቸዋለን። እሺ ሌላ ስለ ቁጥር ምን ማየት እንችላለን? ለምሳሌ x እኩል ይሆናል 3 y እኩል ይሆናል 2 ብንል ከታች መተን ደግሞ z እኩል ይሆናል x + y ከታች መተን ፕሪንት ፋንክሽን ፕሪንት ስንጠቀም ፕሪንት መክፈት አለብን። ከዛ በኋላ እዚህ ጋር እኔ ቫሪያብል ራይት ቫሪያብል z ላይ x ሲደመር y የሚባለውን ቫልዩ አስቀምጥ ነው። አንድ ኢኳል ቱ ሳይን ብቻ ከተጠቀሙ ሁሉ ጊዜ አሳይንመንት ነው። እዚህ ጋር ያለውን ቫልዩ እዚህ ጋር z ውስጥ ማጠራቀም ማለት ነው። ሶ ቫሪያብልን ስንጠራ ደግሞ ኮቴሽን ማርክ እንጠቀም ብያችኋለሁ። z ይቻላል ማለት ነው። ሶ ራንስ አደረገው ይሄን ኮድ። እሺ ላጥፋቸው ከላይ ሰራዋቸውን እና ራንስ አደረገው። ለምሳሌ 5 ይመጣል ቢኮዝ 3 ደምሮ 2 5 ሆነ ማለት ነው። አንደኛ አሳራችን ይሄ ነው። z ኢኳል ቱ x + y አድርገን እዚህ ጋር ያጠራቀምናቸውን ቫልዩዎች በቁጥር ከዛ እነዚህ መደመር እንችላለን ማለት ነው። ሲቀጥል ደግሞ እንዳለ ተፈተነ ይሄን ምን ማድረግ እንችላለን? ፕሪንት ቀጥታ x ሲደመር y ማለት እንችላለን። ሶ ቀጥታ ምንም z ሳንጠቀም x እና y መደመር እንችላለን። አሁንም 5 ይመጣል። ሶ ምንድነው ከዚህ ጋር የምትረዱት x ላይ 3ን አጠራቀምን y ላይ 2ን አጠራቀምን። ሶ ኮንቲነሮቹን እነዚህ ቫሪያብሎቹን ተጠቅመን መደመር እንችላለን ማለት ነው። ሶ ለምሳሌ 3 ሲባዛ 2 6 ነው። 2 ሲደመር 3 5 ነው። 3 ሲባዛ 2 6 2 ሲደመር 3 5 ሶ 5 ሲባዛ 6 5 ሲደመር 6 ማለት ነው። ኦር ምን ላድርገው 3 ሲባዛ 2 6 ነው። 6 ኦኬ ወይ ራን ላድርገው ዝም ብዬ እንደምትል 11 መጥቷል። ቢኮዝ 3 ሲባዛ በ2 6 ነው። 6ን ያዙ 2 ሲደመር 3 5 ነው። 6 ሲደመር 5 11 ሆነ ማለት ነው። ሶ እዚህ ጋር ደምረን አካፍለን እንዳለ ቫልዩን x እና y ላይ ሰተነው ከዛ x እና y መደመር እንችላለን ማለት ነው። ቫልዩዎቹን ኦር ቫሪያብሎች መደመር እና መቀነስ ማባዛት እንችላለን የሚለውን እናያለን። ሲቀጥል ምንድነው ማየት የምፈልገው እዚህ ጋር ኢንፑቶችን መጠቀም እንችላለን። ሶ ለምሳሌ x እኩል ይሆናል ኢንፑት ስንጠቀም መጠየቅ እንፈልጋለን ከሰው ብለናል። ሶ መጠየቅ እንፈልገው ለምሳሌ ቁጥር አስገባ ከሆነ ኢንተር ኤ ነምበር ከዛ በተመሳሳይ ሁኔታ ወጥተን ለy እኩል ይሆናል ኢንፑት ሁለቱም እንደዚህ ብንላቸው ከዛ ከተመጥቼ ደግሞ ፕሪንት x + y ማለት እንችላለን። ሶ አሁን ብጀምር ምን ይፈጠር ይመስላችኋል? ራን አደረኩት ኢንተር ነምበር ይለኛል። ሶ ኢንተር ነምበር ያው x ን ምንም አይጠይቅኝ። ሶ 3 ባስገባለት ከእንደገና ኢንተር ነምበር ይለኛል። ማለትም የyን 2 ባስገባለት 32 ወጣልኝ። ማምጣት የነበረበት 3 ደምሮ 2 5 ነበር፣ ግን የመጣልኝ 32 ነው። ቢኮዝ እዚህ ጋር እንደምታዩት ጀስት እንደ ስትሪንግ ያስገባው ኢንተር ነምበር ኢዝ ስትሪንግ እና ሁሉ ጊዜ ኢንቲጀር ከሆነ ለምንሰራው ፕሮግራም ኢንቲጀር መሆኑን መናገር አለብን። የምናገረው ሙሉን በኢንት ማጠር አለብን። ኢንት ከዛ ሙሉን በብራኬት ማጠር በብራኬት በተመሳሳይ ከታችን በብራኬት በኢንት ስናጠረው ኢንት አሁን ረን ባረገው አጥፋው ነኝ። እሺ ነው እዚህ ጋር ሳትሆን ቺዝ ትራስቶን ሙሉ ኢንትን ጨምሮ ምናጥራት ኢንት ሶ ኢንት አለን። ከዛ ኢንት ውስጥ ደግሞ ኢንፑት ውስጥ ደግሞ ምን ነገር እንፈልጋለን ነው። አዲስ ነገር ብዙም ይከብድ ነገር የለውም። ሶ ኢንተር ባደረገው ዋት ኢዝ ኢንተር ነምበር ይለኛል። 3 ኢንተር ነምበር 2 5 መጣ ማለት ነው። ሶ ቁጥሮችን መደመር ስንፈልግ ሁሉ ጊዜ ወደ ኢንፑት መቀየራችን መርሳት የለብንም።
ስትሪንግ ስለሆነ ሁሉ ጊዜ ወደ ኢንፑት መቀየር አለብን ማለት ነው። ኢንፑት ግን ስንጠቀም አንዳንድ ችግሮች አሉ። ለምሳሌ ራን አድርጌ ቁጥር ነው የሚፈልገው እሱ። ለምሳሌ ኤ ባስገባለት እዚች ጋር ሳይሆን እዚች ጋር ኤ ባስገባ ኢረር ይመጣል። ቫልዩ ኢረር አለ ቢኮዝ ኢንት ነው ቁጥር ነው የሚጠብቀው። እኔ ደግሞ ያስገባሁለት ፊደል ስለሆነ አይቻልም ማለት ነው። አንደኛ ማወቅ ያለባችሁ እሱ ነው። ሲቀጥል ደግሞ ማወቅ ያለባችሁ ከእንደገና ራን አድርጌው ከዛ እዚህ ጋር 2.5 ነገር ባደረገው ከእንደገና ቫልዩ ኢረር አለ። ሶ ለምንድን ነው ታዲያ 2.5 ቁጥር ነው ግን አይቻልም ቢኮዝ ኢንቲጀር ሆል እንትን ሙሉ ቁጥር ነው ብያቸዋለሁ። ዴሲማል አይሆንም። ዴሲማል የምንጠቀም ከሆነ ፍሎት እንጠቀማለን ብያቸዋለሁ። ሶ ፍሎት መጠቀም እንችላለን የምንጠቀም ከሆነ ማለት ነው። ፍሎት ሁለቱም ጋር ፍሎት ተጠቅመን ከዛ ራን ብናደርገው አንደኛ ፍሎት መጠቀማችን ትልቁ ጥቅሙ እንደቅዳውን ቅድም አልሳ ያለኝን 2.5 አስገባለት ይሰራል፣ ችግር የለም። ሶ 2.4 በዴሲማል መስራት እንችላለን። ሁለተኛ ደግሞ በኢንቲጀር መስራት እንችላለን ማለት ነው። ለምሳሌ ኢንታይ ነበር 2 ብሎ ችግር የለም፣ 2 ብሎ ችግር የለም። ነገር ግን መጨረሻ ላይ በፍሎት የሚሰጠኝ 4.0 ብሎ ስለዚህ 4.0 ፍሎት ነው ማለት ነው። 0.0 ራሱ ይባል ፍሎት ነው፣ 0 ኢንቲጀር ነው። ሶ ነጥብ የምትባል ነገር ካለች ባጭሩ ፍሎት ነው ብለን እንይዘዋለን ማለት ነው። ሲቀጥል ማየት የምፈልገው ምንድነው ይሄንን ካየን በደመር መቀነሶቹን አንዴ እንያቸው። ሶ ለምሳሌ ፕሪንት x or 2 plus 2 let's say or 2 ከብሎ አንዴ 8 ሲደመር 2 ለማካፈል እንዲሆን 8 ሲካፈል ለ2 ሲደመር 2 ሶ 8 ሲደመር ለ2 ራን ባደረገው ደምደት 10 መጥቷል። ችግር የለም። እዚህ ጋር ስፔስ ብቻ ነው ችግር የለም እንዲታይ ነው። ያውን ቼክ ለማድረግ ያህል ራን ባደረገው 10 ችግር የለም። ይላጥፋው አንዴ። ሶ ምንድነው ማየት የፈለኩት መደም አንድ ኢንቲጀር ከኢንቲጀር ጋር ሲደመር 10 ነው የመጣልኝ ታችኋል። ኢንቲጀር ከኢንቲጀር ጋር ሲቀንስ ደምተው 6 ችግር የለበትም። ኢንቲጀር ከኢንቲጀር ጋር ሲባዛ 16 ምንም ችግር የለበትም። ኢንቲጀር ከኢንቲጀር ጋር ሲካፈል እንደምትት 4.0 ነው የመጣው። ስለዚህ አንድን ቁጥር ኢንቲጀር ቢሆን ኢንቲጀር ማለትም ዴሲማል ያልሆነ ቁጥር በዴሲማል ባልሆነ ቁጥር ስናካፍለው ሁሌ የሚመጣልን ፍሎት ነው። በዴሲማል 4 ነው ግን 4.0 ነው የሚመጣው ማለት ነው። እቺኛውን 0 ማጥፋት ከፈለኩኝ ማድረግ ይችላል፣ ፍሎት ዲቪዥን መጠቀም ይችላል። ኢራንስ አደረገው እንደምትት 4 መጥቶልኛል። ግን ምንድነው ችግሩ? አሁን ይላጥፋውና አንዴ ከእንደገና 4 ሲካፈል 8 ሲካፈል 3 ብለው መሆን የነበረበት ምንድን ነበር? ራንስ አደረገው የሚመጣው 2 ነው ግን አይሆንም። 8 ሲካፈል ለ3 2 ነጥብ ምናምን ነው። ሶ አሁን እቺኛው መጠቀማችን ችግሩ ነው። ዴሲማል በሙሉ ያጣፋል። ይሄን ባጠፋና ራን ባደረገው ደምቱ 2.6 ነው። ቅድም ግን 2 ብቻ ነው የጻፈው። ስለዚህ ፍሎት ዲቪዥን ስንል ወደ ኒረስት ያጣጋል ሳይሆን በጭራሽ እንዳለ 2.9 ራሱ ቢሆን በሙሉ ያጠፋዋል ማለት ነው። የሚጽፍልኝ 2 ብቻ ነው። እዚህ ጋር እንደምታዩት 2.6 ቢሆን ራሱ ፍሎት ዲቪዥን ስትጠቀም ቅድም 2 ብቻ ነው የመጣልኝ። ሰዎችን በሙሉ አጠፋት ማለት ነው። አንድ የፍሎት ዲቪዥን እና የዲቪዥን ልዩነት ይሄ ነው። ሲቀጥል ደግሞ አንድ አዲስ ነገር አለ። እሱ ምንድነው? አዲስ ኮናቸው ለፕሮግራሚንግ እቺ ምልክት አታቋትም። እቺ %8% ማለት 8 ሲካፈል ለ3 ምን ያህል ቀሪ ያለው ነው። 8 ሲካፈል ለ3 ጊዜ ነው። 2 ጊዜ ይካፈል 2 ጊዜ 3 6 8 ሲቀነስ 6 2 ሶ መልሱ 2 መጣ አለበት። ትራንስ አደረገው እንደምታዩት 2 ይመጣል። ሶ ባጭሩ 8 እና እቺኛው የፐርሰንት ምልክት 3 ከተባለ 8 ሲካፈል ለ3 ምን ያህል ቀሪ ያለው የሚለው ነው። ሪማይንደር የምንፈልግ ከሆነ እቺ ምልክት እንጠቀማለን ማለት ነው። ሪማይንደር ደግሞ እንዲጣፋ ከፈለግን ሪማይንደር ማንፈልግ ደግሞ ከሆነ ፍሎት ዲቪዥን እንጠቀማለን ማለት ነው። እሺ አሁን ኤኒ ኢንቲጀር ነምበር ከኢንቲጀር ነምበር ጋር ሲደመር ሲቀንስ ሲካፈል ሲባዛ ምን እንዳይመጣየን። አሁን ደግሞ ዋት አባውት ኢንቲጀር ቁጥር ከፍሎት ጋር ሲደመር 0.0 ባረገው ራውንስ አረገው እንደምታዩት 11.0 መጥቷል። ሶ ኢንቲጀር ሲደመር ፍሎት ነው። እሺ ዋት አባውት ሲቀንስ 8 ሲቀነስ 3.0 ፍሎት ነው። እንደምታዩት 5.0 ስለዚህ ኢንቲጀር ሲቀነስ ፍሎት ነው። ኢንቲጀር ሲካፈል ለ3.0 እንደምታዩት 4.0 ሶ አንድ ኢንቲጀር ወይም 8 ሲባዛ በኤኒ ፍሎት ኦር ዴሲማል ነው ፍሎት ሊመጣልን። ሲካፈልም ብናየው ሲካፈል ለ4.0 በሙሉ ሊመጣልኝ። ራን ባረጋው እንደምታዩት 2.0 ነው። ሶ ኤኒ ፍሎት ነምበር ከኢንቲጀር ጋር ሲባዛ ሲደመር ሲቀነስ የሚመጣው ፍሎት ነምበር ነው ማለት ነው። ኢንቲጀር ግን ከኢንቲጀር ጋር ሲካፈል ብቻ ነው ፍሎት የሚመጣው። ይሄንን ካየን
አይ ቲንክ በቂ ነው። ፍሎት ነምበር ከፍሎት ሲደመርም ሲቀነስም ሲባዛም ሲካፈልም ፍሎት ነው የሚመጣው። እሱ ጋር ችግር የለም ማለትም ለምሳሌ ፍሎት ነምበር ስላችሁ እቺ 1.0 ባረጋት እንደማለት ነው። 8.0 ሲደመር 8.0 የሚመጣው 2.0 ነው። ሶ ሲካፈል ኤኒ ፍሎት ነምበር ፍሎት ምለው ነጥብ ያለበት ቁጥር ሲካፈል በፍሎት ባለበት ቁጥር ሲደመርም ሲቀነስም ሲባዛም ነጥብ ባለበት በፍሎት ነው የሚመጣው። በቃ ኢንቲጀር የሚመጣው ኢንቲጀር ከኢንቲጀር ጋር ሲደመር ሲቀነስና ሲባዛ ብቻ ነው ማለት ነው። ሶ ስለ ኢንቲጀር ይህንን ካየን አይ ቲንክ ቤዚክ የሆነ ነገሮችን አውቃችኋል ብዬ አስባለሁ። ሪካፕ ለማድረግ ያህል ኢንቲጀር በምትጠቀሙበት ጊዜ አንደኛ ኮቴሽን ማርክ አትጠቀሙ፣ ሁለተኛ ደግሞ ኢንፑት ስትጠቀሙ ኦር ቫልዩ የምታስገቡ ከሆነ ሁልጊዜ ኢንት መጠቀም አለባችሁ። ኢንት ካልጠቀማችሁ ጽሁፉን የሚያየው እንደ ቁጥር ስለሆነ ልክ እንደ ቅድሙ 2 ሲደመር 3 5 ሆኖ ሲገባው 2 እና 3 ኮንካቲኔሽን ይባላል። ጎን ለጎን አስቀምጦ 23 ሊያመጣባችሁ ይችላል ማለት ነው። ቀጣይ በኢፍ ስቴትመንት እንገናኛለን። ቻው።